ሰላም ሰላም፣ እንደምናችሁ። ዛሬ ደግሞ የማሳያችሁ ባጭሩ የመልካሙ ተበጀን ረመላመሉ ዘመድ ወዳጆቼ ምን ይለውን ማለት ነው። ኢንትሮን በሁለት ጣታችን ነው የምንሰራው። ዛሬም እንደተለመደው ታያችሁ አረዚ እኔ ከፍ አድርጌ ያዘውና ታያል ብዬ አስባለሁ። ረጋ አድርጌ ለማሳየት እሞክራለሁ። ከዛ ሪትም እስኪ በሪትም እንሞክረዋለን። ታያችኋል። ይህን ይመስላል። ቀስ አድርጌ እኔ ልገምላችሁ። አሁን እንጀምረው እዚህ ጋር ነው። እንደዚህ መጨረስ ትችላላችሁ። ቴንክ ዩ። አሴታችሁን ጻፉልኝ፣ ሰብስክራይብ አድርጉ፣ እንማማር። ጥያቄያችሁን አስቀምጡልኝ፣ እኔም እየተማርኩ ነው። አብረን እንማማር፣ ሁላችንም እንማማር እላለሁ። አመሰግናለሁ። ቻው።